وين لجن بنا عندي كولا لمازس من بلا شو تازو تالاتشوسكي تكلن يا عمارين يا قوان قوان سنتاكام بالاقي سلم النبال اشي من بلا النزازة استي وين لجن بنا عندي كولا من بيجي لزازة وسكي عصر الدنيا سكي كارد لك الله لو ينبرا أهل لك الله مسكين دو تالك سندون حلو ወይኔ ማር ወጣሽ በቃው ነው መጥቼ ፒክ ማረግሽ በቃው መጥቼ ፒክ አረግሻለሁ እንዳያሰስብሽ እሺ እሺ እኔ ማርሽ ሰማን በስሊፐር ነው ፒክ ምታረጋ ሰው ባለው ነው የሚሸነው እና አለ እንዴ እሺ የዚህ ባጃጅ ሹፌር ነህ እና አያ ሹፌር ነኝ እንዴ እሺ እንግዲህ የባጃጅ እንግዲህ ብዙም ትርፍ የለውምና ትርፋቹ ምንድነው ቺክ ወይኔ ቲክቶክ ላይ ተበደው ሶደር ሪያቺ ደሙ እንዲነው ከዩፍ ዳኛ እንዲያምር እንዴ Man, we made, we did it. We are champion. እንዳለችው ዝ ነገር አልደብቃትም እሺ ግን ደግሞ እኔ ላይክ ሊደብራት ይችላል ብዬ አሰብኩት ነገር የደብቀው ነገር አለ ዮና ኤክስ ነበራት ነጭልሽ ዝም በይ እኔ ክራሽ ነገር ነበረብኝ እሱ ላይ ወይ ወይ አረ እንደፈለገች አረ እናት ትባላለች ያኔ ማለት ትርሽ እንደዛ እኮ ወደ ውልና ማስረጃው ስጅ አፈራርማቸዋለሁ ሼሪንግ ኢስ ኬሪንግ ፍጥጥ ያለሽ ፈጣጣ እኮ ነው ጣት አንቺ ማቴ ጆሮዬ ነው ጣት አንቺ ማቴ አረ እንደው ምን አይነ ጉርነሽ አረ ምን ጉርነሽ አንቺ ማቴ ነው እርዱኝ ቆላ አምሮኛል ከዚህ ቤት የሚወጣበትን ብቻ ንገሩኝ እርዱኝ እንግዲህ ሰውየው ምን እየተባለ በቃም አይደለም ሆን ለኔ እርዱኝ ወጣበትን እኔ በቃ ነገር ማሰፍሬን ስለተነገረኝ እየተየው እርዱኝ ዋደጂ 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 ተዚህ ቤት እንዶ ያከፈከፋል ቆላ ብቻ ነው ማሬ ሌላ ምንም ያማረኝ የለም ነገሩኝ እስኪ መፍሳት ኃጢአት ነው እንዴ መንገድ ላይ ይሄዱ ማንዛረጥ ችግሩ ምንድነው ቆይ ሰው ፈሱ መጥቶ እንዴ ነው ቆይ ላይ ፈሳም ይችላል እኔ እንዴ ለምን ነው መብታችንን መከለክሉ በቃ አትከልክሉ እንዴ እኔ አሁን መንገድ ላይ ይሄድኩ ስፈሳ ዞራችሁ ካያችሁ ስመነው ለለ ነው የምችለው በቃ ስመነው አዎ ሰው አይታይም በቃ ሲፈሳ ሰው ሊታይ አይችልም ሃአ እንዴ ሊስተረጂ ምንድነው ዛሬ እኮ ስላልተመቸኝ ነው እኮ በቃ ሽ እንዳታኩርፊኝ ግን አው እንዳታኩርፊኝ ነገ መጣለሁ አረ ግጥምና ዜማ ና ና አረ ስልክ እኮ ነው ና ስልክ ይላል ደግሞ የእንድም ጽሩ ለስልክ ነው ተቀው ናግባ እንዳታኩርፊኝ አልከውን 3 ጊዜ ትለዋለህ እሺ በቃ ህግ ባለበት ሀገር መጀራጀን አይቻልም አይደል ኦ ሰውዬ አትቀባጥር ዝም ብለህ በለው
እንዳታቆርፊ በቃ በቃ ዝም ብለህ ስማ እንዳታቆርፊ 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 ነገሩኝ እስኪ መፍሳት ኃጢያት ነው እንዴ መንገድ ላይ ይሄዱ ማንዛረጥ ችግሩ ምንድነው ቆይ ሰው ፈሱ መጥቶ እንዴ ነው ቆይ ላይፈሳን ይችላል እኔ እንዴ ለምን ነው መብታችንን መከለክሉ በቃ አትከልክሉ እንዴ እኔ አሁን መንገድ ላይ ይርኩ ስፈሳ ዞራቹ ካያችሁ ስመና ለለ ነው የምችለው በቃ ስመና አዎ ሰው አይታይም በቃ ሲፈሳ ሰው ሊታይ አይችልም አአ እንዴ ሊስተረጂ ምንድነው ዛሬኩ ስላልተመቸኝ ነው እኮ በቃሽ እንዳታቆርፊኝ ግን አው እንዳታቆርፊኝ ነገ መጣለሁ አረ ክጥምና ዜማ ና ና አረ ስልክ እኮ ነው ና ስልክ ይላል ደግሞ የእንድም ጽሩ ለስልክ ነው ተቀው ናግባ እንዳታቆርፊኝ አልከውን ሶስት ጊዜ ትለዋለህ እሺ በቃ እንግባለበት ሀገር መጀናጀን አይቻልም ማለት ኦ ሰውዬ አትቀባጥር ዝም ብለህ በለው እንዳታቆርፊ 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 በቃ በቃ ዝም ብለህ ስማ እንዳታቆርፊኝ